ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ፕሮብለም አይደንቲፊኬሽን ኤንድ ቶፒክ ሴሌክሽን ክፍል ሁለት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። በባለፈው ቪዲዮአችን ቻፕተር 1 ጨርሰናል፣ ኢንትሮዳክሽን ቱ ሪሰርች ሜቶዶሎጂ። ቻፕተር 2 ደግሞ ፕሮብለም አይደንቲፊኬሽን ኤንድ ቶፒክ ሴሌክሽን ነበር። ክፍል 1 አይተናል። ክፍል 2 ደግሞ ዛሬ እንቀጥላለን ማለት ነው። በክራይቴሪያ ፎር ፕሮታይዚንግ ፕሮብለምስ ፎር ሪሰርች ከሚለው ጀምረን እንቀጥላለን ማለት ነው። ቪዲዮውን ላይክ አድርጋችሁ ጀምሩት፣ እንደምትወዱት እርግጠኛ ነን። በባለፈው እዚህ ጋር ነበር የጀመረው ፕሮብለም አይደንቲፊኬሽን ኤንድ ቶፒክ ሴሌክሽን ዘን የተለያዩ ኮንሴፕቶችን ስለ ፕሮብለም አይደንቲፊኬሽን ምንነት ሀሳብ ኮንሴፕት በደንብ አይተን ነበር። ሪሰርች ፕሮብለም የት እንደምናገኝ ሶርሶቹ በደንብ አይተን ነበር። ሶ እነዚህን አይተን ነበር። ዛሬ ደግሞ እንግዲህ ክራይቴሪያ ፎር ፕሮታይዚንግ ፕሮብለምስ ፎር ሪሰርች ወርክ የሚለውን እናያለን። እስከ መጨረሻው ድረስ በጥሞና ተከታተሉን። ሶ ክራይቴሪያ ፎር ፕሮታይዚንግ ፕሮብለምስ ፎር ሪሰርች፣ ኢች ፕሮብለም ዛት ኢዝ ፕሮፖዝድ ፎር ሪሰርች ሃዝ ቱ ቢ ጀጅድ አኮርዲንግ ቱ ሰርቴን ጋይድላይንስ ኦር ክራይቴሪያ። ስለዚህ እያንዳንዱ ፕሮብለም ለሪሰርች ይሆናለን ያሰብነው ፕሮብለም ጀጅድ መደረግ አለበት፣ መገምገም መታየት አለበት ማለት ነው። በሆነ ጋይድላይን ወይም ክራይቴሪያ መታየት ያስፈልጋል። ዘር ሜይ ቢ ሴቨራል አይዲያስ ቱ ቹዝ ፍሮም። ስለዚህ ለምሳሌ ሶስት አይዲያዎች ቢኖሩ ከሶስቱ የተሻለ መመረጥ አለበት ማለት ነው። ቢፎር ዲሳይዲንግ ኦን ሪሰርች ቶፒክ ኢች ፕሮፖዝ ቶፒክ መስት ቢ ኮምፔርድ ዊዝ ኦል አዘር ኦፕሽንስ። ይህ ምንድን ነው? ይሄን ነው ይሄ ሪሰርች ቶፒክ ወይም ይሄ ታይትል ነው እኔ ሪሰርች የምሰራበት ብለን ከማሰባችን በፊት ሌሎች አማራጮች ካሉ መታየት አለባቸው። ሌሎች ኦፕሽኖች ከታዩ በኋላ ነው ዘ ቤስት የሚባለውን ሰሌክት የምናደርገው ማለት ነው። ሰቨን ክራይቴሪያ ፎር ሴሌክሽን ኦፍ ሪሰርች ፕሮብለም። እንግዲህ አንድ ሪሰርች ፕሮብለም ሰሌክት ለማድረግ ውዱ ሀብ ሰቨን ክራይቴሪያዎች ይኖሩናል። እነዚህ ሰቨን ክራይቴሪያ እንዴት አድርገን ስኮር እንደምናደርጋቸው እና ዘ ሃይስት ስኮር ያለው እንዴት ሰሌክት እንደሚደረግ እናያለን ማለት ነው። ሶ የመጀመሪያው እንግዲህ ክራይቴሪያ ሪሊቫንስ ነው። ዋይድ ስፕሪድ ሁ ኢዝ አፌክትድ ሴቨሪቲ የሚለውን ይነግረናል። ሪሊቫንስ ከሪሊቫንስ አንጻር ሪሰርች ፕሮብለሙን እናየዋለን ማለት ነው። ጠቃሚ ነው ወይ አፌክት የተደረገ ግሩፕ ምን አይነት ግሩፕ ነው፣ ምን ያህል ሴቨር ነው፣ ምን ያህል ገዳይ ነው፣ ምን ያህል ህዝቡን ይጎዳል የሚለው መታየት አለበት። ሪሊቫንስ ማለት ነው። ይሄ የመጀመሪያው ነው። ሁለተኛው አቮይዳንስ ኦፍ ዱፕሊኬሽን። ስለዚህ ዱፕሊኬሽን የሌለ መሆን አለበት። ያ ማለት ይሄ ምንም በጣም ገዳይ ለምሳሌ የእናቶች ሞት የህፃናት ሞት እንኳን ሆኖ በጣም ወሳኝ ቶፒክ እንኳን ቢሆን በዚህ 5 ዓመት ውስጥ የተሰራ ወይም በዚህ በቅርብ ጊዜ የተሰራ በተመሳሳይ ቦታ የተሰራ ከሆነ የተሰራውን ነገር መድገም ነው የሚሆነው እና ያ መሆን የለበትም። ያልተሰራ መሆን አለበት፣ ኖቬል መሆን አለበት ማለት ነው። ሶስተኛው ፊዚቢሊቲ ነው። ፊዚቢሊቲ ስንል ደግሞ ባለው ነገር ውስጥ ሪሰርቹ ባለው ሪሶርስ ባለው ማቴሪያል ባለው ገንዘብ መሰራት ይችላል ወይ የሚለውን መታየት አለበት። ለምሳሌ አሁን አንዳንድ በሽታዎችን መርጠን በምንሰራበት ጊዜ የነዛ በሽታ ዲያግኖሲስ ኢትዮጵያ ውስጥ የማይሰራ ከሆነ ወይም የሆነ ሀገር ላይ የምሰሩበት ቦታ ላይ የማይሰራ ከሆነ ፊዚብል አይደለም ማለት ነው። ምክንያቱም በምን ዲያግኖዝ ይደረጋል? ስለዚህ ምን መሆን አለበት? ላብራቶሪው ኮንፋይርሜሽኑ፣ ሪሰርች በጀቱ፣ ኤቭሪቲንግ ማንኛውም ነገር ባጭሩ ሪሰርቹ የሚጠይቀው ነገር እኛ የሚጠይቀውን ነገር ማሟላት እንችላለን ወይ የሚለው መታየት አለበት። ማሟላት የምንችለው አቫይላብል ሪሶርስ መኖር አለበት ማለት ነው። ሌላው ፖለቲካል አክሴፕታብሊቲ ነው። ፖለቲካል አክሴፕታብሊቲ ስንል ደግሞ ያው ይሄ የመንግስት አካላት ና የሚባሉት የማይደግፉት ቶፒክ ከሆነ እነሱ ጋር የሚቃረን ቶፒክ ከሆነ ያው ከፈንዲንግ ከምናምን ከትራንስፖርቴሽን ከሴኪሪቲ ከምናምን አንጻር የሚጠብቀን ላይኖር ይችላል ነው እና አክሴፕቴብል መሆን አለበት ነው። ሌላው አፕሊኬብሊቲ ነው። ይሄ ሪሰርች ከተሰራ በኋላ ምን ያህል አፕላይ ይሆናል፣ ምን ያህል ፕራክቲስ ላይ መዋል ይችላል የሚለው መታየት አለበት።
ሌላ አርጀንሲ ነው፣ ምን ያህል አስፈላጊ ነው፣ ምን ያህል ወቅታዊ ነው፣ ሪሰርቹ ምን ያህል ወቅታዊ ነው የሚለው ይታያል። ሌላ ኢቲካል አፕሊኬቢሊቲ፣ ኢቲካሊ ሳውንድ ነው አይደለም ሪሰርቹ የሚለው፣ እነዚህ ሁሉ ጀጅ መደረግ አለባቸው ማለት ነው። ስለዚህ ከእነዚህ ውስጥ ሶስት ሶስት አብዛኛው ሶስት ሶስት አላቸው። ለምሳሌ አንድ ስኮር ሲያደርግ ሎው ነው ማለት ነው፣ ሁለት ሚዲየም ነው፣ ሀይ ከፍተኛ ነው። ስለዚህ የሶስቱን ደምረን ከፍተኛ የሆነውን ቁጥር የሰባቱን ደምረን ከፍተኛ የሆነውን ቁጥር ለምሳሌ ሶስት ቶፒክ ቢኖረን ሶስት ፕሮብለም ቢኖረን ሶስት ፕሮብለሞች ለእነዚህ ነገር ይታያሉ። ያለፈው ከፍተኛ ውጤት ያመጣው ይመረጣል ማለት ለምሳሌ ሁሉም አንደኛው ቶፒክ ሁሉም የሶስት ሶስት ቢደርሰው 7 በ3 21 ይመጣ ማለት አንደኛው ቶፒክ ደግሞ 2 2 ቢደርሰው በአጋጣሚ 2 14 ይመጣል። ስለዚህ 21 ያመጣው ይመረጣል ማለት ከፍተኛ ውጤት ያመጣል። ሶ ሪሊቨንስ እንል እንግዲህ a topic you choose should be priority problem አሁን የመረጥነው ቶፒክ ወይም ፕሮብለም priority problem መሆን አለበት፣ ቅድሚያ የሚሰጠው መሆን አለበት። how large or wide spread is the problem ፕሮብለሙ ምን ያህል ከፍተኛ ነው፣ ምን ያህል ተሰራጭቷል፣ ምን ያህል ህዝብን እየጎዳ ነው የሚለው መታየት አለበት። who is affected ማን ነው affected ያደርጋ ያለው። how severe is the problem ፕሮብለሙ ሴቨር ነው ወይ የሚለው ይታያል። አሁን ለምሳሌ ኮሮና እንደገባ ሰዓት ኮሮና ሪሰርች መስራት እነዚህ እዚህ ያሉትን ቶፒኮች ሰባት ያየናቸውን ክራይቴሪያዎች በሙሉ ያሟላል። አንደኛ ሀው ላርጅ ሀው ዋይድ ስፕሪድ ሙሉ ለሙሉ ኢትዮጵያን እየተቆጣጠረ ነበር። ሁ ኢዝ አፌክትድ ሁሉን ኤጅ ግሩፕ አፌክት ያደርጋል። ሀው ሴቨር ኢዝ ፕሮብለም ፕሮብለሙ ምን ያህል ሴቨር ነው፣ ገዳይ ነው። ስለዚህ ሪሌቫንስን ያሟላል ኮሮና ማለት ነው። ሌላው አቮይዳንስ ኦፍ ዱፕሊኬሽን ነው። አቮይዳንስ ኦፍ ዱፕሊኬሽን ስንል ደግሞ የተሰራውን ነገር ያለመድገም ጥረት ማድረግ አለብን። find out whether the suggested topic has been investigated before ስለዚህ ካሁን በፊት እኛ ልንሰራ ያሰብነው ነገር ተሰጥቷል አልተሰራ የሚለውን ቼክ ማድረግ አለብን። either within the proposed study area or in another area with similar condition ስለዚህ maybe በአዲስ አበባ ላይ ይሰራሉ ብላችሁ ከሆነ አዲስ አበባ ላይ ተሰጥቷል አልተሰራ የሚለው ይታያል። ወይም አዲስ አበባም እንኳን ባይሆን ሌላ ቦታ ላይ ሆኖ ግን ተመሳሳይ ኮንሴፕት እና ተመሳሳይ ነገር አለው ወይ የሚለው ለምሳሌ አዲስ አበባ ባይሆን ደብረ ብርሃንም ቢሆን ቅርብ ስለሆነ ተመሳሳይ ኮንሴፕት የሚኖረው ከሆነ መድገም ነው የሚሆነው ማለት ነው። በተለይ ዱሬሽን ቅርብ ጊዜ ከሆነ ማለት ነው። ስለዚህ ብዙ ጊዜ ያው አንድ ስተዲ 5 ዓመት በሆነ ቦታ ላይ ልዩነት ሊያመጣ ይችላል። ሶሾ ዲሞግራፊክ ሊሆን ይችላል ማለት ልዩነት ሊያመጣል ተብሎ የሚታሰበው 5 ዓመት ምናምን ከቆየ ነው። አንድ ስተዲ ከተሰራ በኋላ ከ5 ዓመት በኋላ ቢሰራ ችግር የለውም ተመሳሳይ ቦታ ላይ ቢሆን። ከ5 ዓመት በፊት ግን ያው መድገም ነው የሚሆነው፣ ብዙ ቼንጅ ላይኖር ይችላል። ሶስተኛው ስለዚህ ባጭሩ ሪሰርች ለመስራትም በኋላም ለማሳተምም ፈንድ ለማግኘትም ኖቬል ቢሆን ይመረጣል። ኖቬል ማለት አዲስ ሰው ያልነካው ሰው ያልሰራው ማለት ነው። ሶስተኛው ፊዚቢሊቲ ነው። ኮንሲደር ዘ ኮምፕሌክሲቲ ኦፍ ዘ ፕሮብለም and the resources you will require to carry out the study አሁን ምን ያህል ፕሮብለሙ ምን ያህል ኮምፕሌክስ ነው፣ ምን ያህል ሪሶርስ ያስፈልገኛል፣ ሪሶርሱንስ ማግኘት ይችላል የሚለውን ማየት ያስፈልጋል። think about the resources required to conduct the study ስለዚህ ምን ያህል ሪሶርስ ያስፈልጋል የሚለውን ማየት አለብን። manpower የሰው ኃይል ምን ያህል ያስፈልገኛል፣ time ምን ያህል ጊዜ፣ equipment ምን ይሄ መሳሪያዎቹ money that are locally available በቅርብ ልታገኛቸው የምትችላቸው ነገሮች አሉ። አንዳንዴ ማስተር ስቱደንት በሚሰሩበት ጊዜ አንዳንዴ ፕሮስፔክቲቭ ስተዲ ሳምቲንግ ምናምን ይመርጡና ሲቸገሩ የምታይባቸው ሁኔታዎች አሉ። አንደኛ ታይሙ አትሊስት 6 ወር እንግዲህ ትካክለኛ እስከሚያወጡ አሁን ለሪሰርች የሚሰጠው 6 ወር ነው። 6 ወር ተሰጥቷቸው ትካክለኛ እስከሚያወጡ ፕሮፖዛል እስከሚጽፉ ምናምን 2 ወር ምናምን ይገባ የሚቀራቸው 4 ወር 3 ወር ነው። በዚህ 4 ወር 3 ወር ፕሮስፔክቲቭ ስተዲ ዲዛይንን ቢመርጡ በ4 ወር የሚያልቅ ላይ ኖር ይችላል። አንደኛ ታይሙ ስተዲው ሳያልቅ መመረቂያ ሰዓት ሊደርስ ይችላል፣ ታይሙ ኢፌክት አለው። ሁለተኛ መኒ ሜቢ ትንሽ የገንዘብ መንግስት ከሚሰጣቸው በላይ ሊሆን ይችላል የሚያወጡት ገንዘብ እና ሁሉ ነገር ማሰብ፣ ገንዘቡንም ታይሙንም ሁሉ ነገር ማሰብ ጥሩ ነው ማለት ነው። ለመመረቂያ የሚሆን ለሌላ ነገር ለፈንዲንግ possibility of obtaining technical and financial assistance from external sources
አገኛለሁ ወይ የሚረዳኝ አካል ፋንዲንግ ኤጀንት አገኛለሁ ወይ የሚለውን ሁሉ ማየት አለብን። ስለዚህ አለዛ ተጀምሮ ሊቀር ይችላል፣ ከታሰበው ውጭ ሊሆን ይችላል ማለት ነው። ሌላው ፖለቲካል አክሴፕታቢሊቲ ነው። It is advisable to reach the topic that has the interest and support of authority. ይሄ በመንግስት አካላት ያሉት አካሎች የሚደግፉት መሆን አለበት። ለምሳሌ ሚኒስትር ኦፍ ሄልዝ ጤና ሚኒስትራው ለምሳሌ ያወጣቸው ፕራዮሪቲ ኤሪያስ የሚባሉ አሉ ኢንተረስት ያናቸው ብሎ ለምሳሌ በእናቶች በእናምን ሜንታል ሄልዝ በህፃናት በእናም ብሎ በዚህ በዚህ ዙሪያ ላይ የኢትዮጵያ ውስጥ ቢሰራ ብለው ያወጣቸዋል። በእነሱ ዙሪያ ውስጥ ቢሆን ድጋፍ ይኖራል ነው። This will facilitate the smooth conduct of research. Research በሰላም እንዲሰራ smooth በሆነ መንገድ እንዲሰራ ያደርጋል። Increase the chance that the results of the study will be implemented. Maybe a result to study ተሰርቶ የሚመጣው ውጤት ተግባር ላይ የሚውል ቢሆን ወደ implementation የሚገባ ቢሆን መንግስት ያንተን ሐሳብ ወይም research result ወስዶ implement ለማድረግ ይቀላል ማለት ነው። ግን የሚቃወሙት የማይፈልጉት ከሆነ ግን ይሄ ኢንተረስታችን አይደለም ብለው ሪጀክት ያደርጉታል ማለት ነው። ስለዚህ ይሄ acceptability ቢኖር ጥሩ ነው። የፖለቲካል አክሴፕታቢሊቲ ሲባል ኖርማሊ ካቢኔው አካል ሳይሆን ኖርማሊ ይሄ የጤናው ዘርፍ ተዋረድ ዩኒቨርሲቲ ከሆነ እስከ ላይ እስከ ሚኒስትሪ ኦፍ ሄልዝ እና ሚኒስትሪ ኦፍ ኢዱኬሽን ድረስ ያሉ ተዋረዱ የሚደግፈው መሆን አለበት ማለት ነው። አምስት አፕሊካቢሊቲ ኦፍ ፖሲብል ሪዛልትስ ኤንድ ሪኮመንዴሽንስ። ስለዚህ አፕሊካቢሊቲ አፕሊካብል ነው ወይ? አፕሊካብል ማለት ሪዛልቱ ሪኮመንዴሽኑ አለ ሪዛልት ማለት የሆነ የወጣ የመጣ ውጤት አለ በውጤቱ መሰረት ደግሞ ሪኮመንድ እናደርጋለን ይሄ ይሰራ ማለት እነዛ መሰራት የሚችሉ ናቸው ወይ ሚለው ነው። መሰራት የሚችሉ ናቸው ወይ ስንሰ ሪዛልቱ ወይ አፕሊካቢሊቲው ኢትዮጵያ ውስጥ ሊኖር በማይችል መሳሪያ አፕላይ የሚደረግ ቢሆን ያውን አፕሊካብል ነው ማለት አንችልም። ባጭሩ ወደ ተግባር መቀየር የሚችል ነው ወይ ቢለው ነው እዚህ ላይ የሚያዘው። ኢት ኢዝ ላይክሊ ዛት ዘ ሪኮመንዴሽን ፍሮም ዘ ስተዲ ዊል ቢ አፕላይድ አፕላይ መደረግ ነው ምንሰጣቸው ሪኮመንዴሽኖች አፕላይ መደረግ የሚችሉ መሆን አለባቸው። ዚስ ዊል ዲፔንድ ኖት ኦንሊ ኦን ዘ ብለሲንግ ኦፍ ዘ ኦቶሪቲስ በት ኦልሶ ኦን ዘ አቫይሊቲ ኦፍ ሪሶርስስ ፎር ኢምፕሊመንቲንግ ሪኮመንዴሽን። አሁን ያው የግድ ኦቶሪቲዎች ይቀበሉት ማለታችን ሳይሆን ሪኮመንዴሽኑን አፕላይ ለማድረግ አቫይሊብል ሪሶርስ አለ ወይ የሚለው ነው ዋናው ነገር መሆን የሚችል መሆን አለበት። ስድስት እርጀንሲ ነው ወይ አስፈላጊ። አሁን ለምሳሌ ቅድም ስንደነበረው አሁን ኮሮና እስካሁን ያየናቸው አምስቶችን ክራይቴሪያ ያሟላል። ዱፕሊኬ አዲስ ስለሆነ ዱፕሊኬብል አይደለም፣ ሪሊቫንስ ነው፣ ፖለቲካሊ አክሴፕታንስ ነው አለው፣ አፕሊኬብል ነው። አሁን ደግሞ አርጀንሲ ስንል ምን ያህል አስፈላጊ ሃው አርጀንትሊ አር ዘ ሪዛልትስ ኒድድ ፎር ሜኪንግ ዲሲዥን። ኮሮና በመጣበት ሰዓት የመንግስት አካልም ሆነ የጤና ባለሙያው ምናምን ምንም እውቀት ስለሌለው ሁሉም ተደናግጦ ነበርና የሆነ ሪሰርች ያስፈልግ ነበረ ውሳኔ ለመወሰን ምን ለማድረግ ምናምን እና ይዛኔ በኮሮና የሚሰራ ማንኛውም እንትን በጣም ይበረታታ ነበረ። ኮንሲደር which research should be done first which can be done late። ስለዚህ የትኛው ይቅደም የትኛው ይዘገይ የሚለው መወሰን አለበት እና ሶስት ፕሮብለሞች ወይም ቶፒኮች ቢኖሩም ከሶስቱ በጣም አርጀንት የሆነው የትኛው ነው፣ አርጀንት በጣም አሁን ላይ ዳታውን ያስፈልግ የትኛው ነው የሚለውን መለየት መቻል አለብን። ሰባተኛው ኢቲካል አክሴፕታቢሊቲ ነው የመጨረሻው። we should always consider the possibility that we may inflict harm on others while carrying out research. ሪሰርቹን በመንሰራበት ጥናትና ምርምሩን በመንሰራበት ወቅት ስተዲ ፓርቲሲፓንቶች አሉ፣ የስተዲው አካል ተሳታፊዎች አሉ። እነዚህ ተሳታፊዎችን የምንሰራው ሪሰርች እነሱን ሊጎዳ የሚችል መሆን የለበትም እና ኢቲካል አክሴፕታቢሊቲ ማለት አንድ ሪሰርች ኢቲካል አክሴፕታብል ነው ተብሎ ደብዳቤ ኢቲካል አክሴፕታቢሊቲ ኤቲካል ክሊራንስ ደብዳቤ ሲሰጠው ሜተዱ ላይ ሪሰርቹን ሲሰራ ምንም አይነት ፔሸንት ሃርም አያደርግም ተብሎ ታስቦ ነው። ሃርም ያደርገውን አይሰጠው። ስለዚህ ሃርም አያደርግ መሆን አለበት ሲጀመር ኤቲካል አክሴፕታቢሊቲ ለማግኘት ነው። ዜርፎር ኢት ዊል ቢ ዩስፉል ቱ ሪቪው ፕሮፖዝ ስተዲ። ስለዚህ ማንኛውም ስተዲ አሁን በዩኒቨርሲቲ ደረጃ የሚሰራ ሪሰርች ራሳቸው ዩኒቨርሲቲዎች ሪቪው ቦርድ አላቸው ተገምግሞ ኤቲካል ክሊራንስ ሲሰጥ ነው ሪሰርች የሚጀመረው። ተማሪዎችም ከዲግሪ እስከ ፒኤችዲ ተማሪዎችም ሲሰሩ ኤቲካል ክሊራንስ ተቀብለው ነው የሚሰሩት ማለት ነው። ከዩኒቨርሲቲ ውጭ ያለ አካል ደግሞ ሲሰራ በፌዴራል ደረጃ ኤቲካል ክሊራንስ ኮሚሽን አለ፣ ያ ይሰጣቸዋል ማለት ነው፣ ይሰራሉ። ስለዚህ የግድ ሪሰርች ለመስራት
ኢቲካል አክሴፕቴብል ወይም ኢቲካል ክሊራንስ የሚባል ደብዳቤ ሊሰጥ ይገባል ነው። ተገምግሞ ሁለትና ከሁለት በላይ በፊልዱ ላይ ያሉ ባለሙያዎች አይተው ጊዜ ሁለት ሳምንት ወስዶ አይተው ምንም ችግር የለም ሲሉ ነው ኢቲካል አክሴፕቴብል ኢቲካል ክሊራንስ የሚሰጣቸው። ኢቲካል ክሊራንስ ሲሰጣቸው ኢቲካል አክሴፕቴብል ነው ማለት ነው ስተዲው። ስለዚህ ይሄ ነው። ስለዚህ አሁን ኮንሴፕታቸውን ካየን አሁን ደግሞ እንዴት ኳልኩሌት እናድርገው ሬቱን ስንል scales for rating research topic አሁን እንዴት ሬት እናድርገው የሚለው እንየው። አሁን ኮንሴፕቱ ገብቶና እንዴት ነው relevance አሁን እንግዲህ እንየው። አሁን ለምሳሌ maternal mortality ሚል ፕሮብለም ቢኖረን የእናቶች ሞት መጨመረ ሚል ቢኖረን child mortality የህፃናት ሞት ሚል ርዕስ ቢኖረን mental health የአእምሮ ጤናን በተመለከተ ቢኖረን ሶስቱን አሁን ብናወዳደር አንደኛ ሪሊቫንሱ እናየዋለን። አሁን ሶስቱ አሁን ኖት ሪሊቫንት አንድ፣ አሁን ሪሊቫንት ካልሆነ አንድ እንሰጠዋለን፣ ሪሊቫንት ከሆነ ሁለት፣ በጣም ሪሊቫንት ከሆነ ሶስት። አሁን ለማተርናል ሄልዝ ለማተርናል ሞርታሊቲ ቻይልድ ሞርታሊቲ እና ሜንታል ሄልዝ ሶስቶችንም ለአንዱ ሶስት ለአንዱ ሁለት ለአንዱ አንድ ወይም ለሶስቱ ሶስት ልንሰጥ እንችላለን። ሶስቶችን ገመግማለን። ከዛ አቮይዳንስ ኦፍ ዱፕሊኬሽን ዱፕሊኬሽን ላይ ደግሞ አንድ ሰፊሽንት ኢንፎርሜሽን ኦልሬዲ አቬይላብል በቂ ኢንፎርሜሽን ሰርች ስታደርጉ በቂ ኢንፎርሜሽን ተሰጥቶ ከሆነ አንድ ሰጥታላችሁ። ሳም ኢንፎርሜሽን አቬይላብል በት ሜጀር ኢሹስ ኖት ከቨርድ ኢንፎርሜሽን አለ ግን አንተ የምትፈልጋቸው ነገሮች እንዲሰሩ የምትፈልጋቸው ነገር አልተነኩም። ስለዚህ ሁለት ሰጠዋለን። ኖት ሳውንድ ኢንፎርሜሽን አቬይላብል ኢን ዊች ቱ ቤዝ ፕሮብለም ሶልቪንግ ችግር ፈቺ ሊሆን የሚችል ወይም ደግሞ አንተ በምትፈልጋቸውና አንተ በምትሰራቸው ቦታዎች ላይ ምንም ኢንፎርሜሽን ከሌለ ሶስት ሰጣቸዋለሁ። በሌላ አባባል ሶስት ሰጠው ማለት ኖቭ የለው ማለት ምንም አልተሰራ እንደማለት። አንድ ሰጠው ማለት ሰፊሽንት ኢንፎርሜሽን አለ በቂ ኢንፎርሜሽን አለ ያንተው ድጋሚ እየደገምከው ነው ማለት። ስለዚህ አንድ ሰጠው አለ ማለት ነው። ይሄን ስኮር እናደርጋለን። አሁን ሶስቶችን ጽፈን ለአንዱ አንድ ለአንዱ ሁለት ለአንዱ ሶስት እንሰጣለን ማለት ለዱፕሊኬሽን ቢሆን። ሌላው ፊዚቢሊቲ ነው። ፊዚቢሊቲ ስንል ደግሞ አንድ ስተዲ ኖት ፊዚብል ኮንሲደሪንግ አቬይላብል ሪሶርስ አሁን ባለው ተጨባጭ ሪሶርስ ተመስርተን ፊዚብል አይደለም መሰራት ማይችል ከሆነ ባለው ሪሶርስ መሰራት ማይችል ከሆነ አንድ፣ ባለው ሪሶርስ የሚሰራ ከሆነ ሁለት፣ በጣም የሚሰራ በጣም በቂ የሆነ ሪሶርስ ካለ ሶስት ሰጥታላችሁ ነው። አራተኛ ፖለቲካል አክሴፕቲቢሊቲ ነው። ቶፒኩ አክሴፕቲብል ካልሆነ አንድ፣ በተወሰነ ደረጃ አክሴፕቲብል ከሆነ ሁለት፣ በጣም የሚፈልግ ከሆነ ሶስት ሰጥታላችሁ ማለት ነው። እዛ አፕሊኬቢሊቲ ኖ ቻንስ ኦፍ ሪኮመንዴሽን ቢንግ ኢምፕሊመንት የመሆን እድላቸው ከሌላቸው አንድ፣ በተወሰነ ደረጃ ኢምፕሊመንት የሚሆኑ ከሆነ ሁለት፣ በደንብ ኢምፕሊመንት መደረግ የሚችሉ ከሆነ ሪኮመንዴሽኖቹ ሶስት ሰጥተናችሁ ማለት ነው። አርጀንሲ ኖት አርጀንት ምንም አንገብጋቢ ካልሆነ አንድ፣ ኢንፎርሜሽኑ ይጠቅማል ግን የተወሰነ ወር መዘግየት የሚችል ከሆነ ሁለት፣ ዳታ በጣም አስፈላጊ በቃ ጊዜ ማይሰጠው በጣም አንገብጋቢ ከሆነ data are very urgently needed for decision making ከሆነ ሶስት ሰጥተናችሁ ማለት ነው። አሁን ኢቲካል አክሴፕቲቢሊቲ ሜጀር ኢቲካል ፕሮብለም ካለበት አንድ፣ አሁን ለምሳሌ መድኃኒት በሰዎች ላይ የሚሞክር ከሆነ ምናምን ሰዎችን ይጎዳል። ስለዚህ ሜጀር ኢቲካል ፕሮብለም ካለበት አንድ፣ ማይነር ከሆነ ሁለት፣ ምንም ኢቲካል ፕሮብለም ከሌለበት ሶስት ታላችሁ። ስለዚህ አሁን ሰባቱን ጨረስነ ማለት ነው። ሰባቱ ከአንድ እስከ ሶስት ስኮር አድርገን ለምሳሌ ሁሉንም ለሰባቱም ሶስት ሶስት ያገኘ ቶፒክ ሶስት ሲባዛ ለሰባት 21 ከፍተኛው 21 ነው ያገኝ ማለት ነው። ለሰባቱ አንዳንድ ያገኘ ደግሞ ሰባት ያገኛል። ዝቅተኛው ሰባት ነው ከፍተኛው 21 ነው። ስለዚህ ከከፍተኛው ወደ ዝቅተኛ እንመርጣለን ማለት ነው። ዘ አበብ ሬቲንግ ሹድ ቢ ቤዝድ ኦን ዘ ኤግዚስቲንግ ዴታ ኤንድ ኖት ኦን ሜር አሳምፕሽን ሊሆን ይችላል ብለን ሳይሆን ለምሳሌ ዝም ብለን ቁጭ ብለን ሪሶርስን ሳናይ ሪሶርስ አለ የለም የሚለውን አይ ይኖራል ብለን ሶስት የምንሰጠው ሳይሆን ሪሶርሱን ቋጥረን አይተን ሪሶርስ ካለ ሶስት እንሰጣለን ከሌለ ሁለት አንድ እንሰጣለን ማለት ነው። ስለዚህ ይሄን ነው የሚላችሁ። ስለዚህ አሁን ይሄ ነው እንግዲህ አሁን በተባለው መሰረት ምንድን ነው የምናደርገው? አሁን ሶስት ሰጣችሁት ማለት ሀይ ነው ማለት ነው። ሁለት ሎው ነው ማን ነው ሁለት ሚዲየም ነው አንድ ሎው ነው። ስለዚህ ቶፒኩ ቅድም እንዳልኳችሁ ማተርናል ሞርታሊቲ ቢሆን አንድ ቁጥር፣ ሁለት ቻይልድ ሞርታሊቲ ቢሆን፣ ሶስት ደግሞ ሜንታል ሄልዝ ቢሆን፣ አራት ደግሞ ሌላ ስትሮክ ምናምን ቢሆን አሁን የምናደርጋል ሪሊቫንስ ለማተርናል ሞርታሊቲ ሶስት ልንሰጠው እንችላለን። ለቻይልድ ሞርታሊቲ ሁለት ልንሰጠው እንችላለን። ለሜንታል ሄልዝ አንድ ልንሰጠው እንችላለን። አቮይዳንስ ዱፕሊኬሽን ሶስት ወይ ሁለት ወይ አንድ፣ ኤርጀንሲ ሶስት ወይ ሁለት አንድ፣ ፖለቲካል አክሴፕቲቢሊቲ እዚህ ሶስት እዚህ ሁለት እዚህ አንድ ምናምን እያልን እንደዚህ እንሞላና መጨረሻ ላይ ለሁሉም ስኮር ካደረግነው በኋላ ቶታል ነምበር ኦፍ ፖይንትስ ይላል እንደምረዋለን። ለምሳሌ እዚህ ላይ የማተርናል ሞርታሊቲውን ደምረን ሀያ ሊመጣ ይችላል።
የቻይልድ ሞርታሊቲ 19 ሊመጣ ይችላል። የሜንታል ሄልዝ 21 ሊመጣ ይችላል። ስለዚህ 21 ከመጣ ከፍተኛ የመጣው ሜንታል ሄልዝ ሜንታል ዲዚዝ ይመጣል። ቻይልድ ሞርታሊቲ ከሆነ ቻይልድ ሞርታሊቲ ከፍተኛ ቁጥር የሁሉንም ደምረ ከፍተኛ ቁጥር የመጣው ይመረጣል ማለት ያ ማለት በጣም ኢምፖርታንት ፕሮብለም ነው ማለት ነው። ከፍተኛ ቁጥር ያዘ ማለት ሶስት ርዕሶችን ብናወራ ወይም አራት ርዕሶችን ብናወራ ከአራት ከፍተኛ ስኮር ያመጣው ኢምፖርታንት ነው እሱን እንመርጠዋለን ማለት ነው። እንደው ሁለተኛውን እንኳን በጣም ካስፈልገን ሌላ ጊዜ ልንሰራው እንችላለን ማለት ነው። ይሄ ነው። ስለዚህ ቶፒክ ወይም ታይትል ራይቲንግ አሁን ርዕሳችን ፕሮብለም አይደንቲፊኬሽን እና ቶፒክ ሴሌክሽን ስለሆነ ቶፒክ ወይም ታይትል ራይቲንግ የሚለውን ቀጣይ በፓርት 3 እናያለን ማለት ነው። ውድ አድማጮቻችን ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የቻናል አባል መሆን ትችላላችሁ። እንዲሁም ዘሴም ፔጅ መሆን እንድንችል ያለፋችሁ ሪሰርች ሜቶዶሎጂ ሊሆን ይችላል፣ በስታት ኢፒዲሞሎጂ ሌሎች ኮርሶች ሊሆን ይችላል ያለፋችሁ ካል የተወሰነ ሊንኮችን ከስር እናስቀምጥላችኋለን የሚቻለውን ያህል። ከዛ ውጭ ግን ውስጥ ዩቲዩብ ቻናሉ ጋር ገብታችሁ ሜቢ ቪዲዮስ የሚለው ጋር ሜቢ ፕሌሊስት የሚለው ጋር ገብታችሁ የተለያየ ኮርሶች ስላሉ ለእናንተ የሚመለከታችሁን ማየትም ሸር ማድረግ ይቻላችሁ ማለት ነው። በሌላ የጤና መረጃ ወይም ደግሞ በክፍል 3 እስክንገናኝ በሰላም ቆዩልን።